በአማራ ክልል ከተለያዩ ዘርፎች በየአመቱ የሚሰበሰበው ገቢ ያደገ የመጣ ቢሆንም የንግድና የግብር አከፋፈል ስርዓቱ የዘመን አለመሆንና በበርካታ ችግሮች የታጠረ መሆን የሚሰበሰበው ገቢ ክልሉ ሁለንተናዊ የልማት እንቅስቃሴዎችን ለማከናወን በአመት ከሚመደበው በጀት 30% እንኳን መሸፈን እየቻለ አይደለም። ለዚህ ደግሞ የግብር ከፋዩ የህግ ተገዥነት ደካማ መሆንና የመንግስት ግብር የማስተዳደር አቅም በሚፈለገው ልክ አለመሆን ለገቢ አሰባሰቡ ዝቅተኛ መሆን ተጠቃሽ ምክንያቶች ናቸው። እነዚህ ጉዳዮች የተነሱት ሰሞኑን በባህር ዳር ከተማ በተካሄደው የከፍተኛ ግብር ከፋዮች የምክክር መድረክ ላይ ነበር። በየአመቱ የሚሰበሰበው ገቢ ያደገ የመጣ ቢሆንም የታክስ አስተዳደሩ ግን ብዙ ተግዳሮቶች አሉበት። ከነሱም ውስጥ የመጀመሪያው የግብር ከፋዩ ታክስ ህግ ተገዥነት ደካማ መሆን ነው። በሁለተኛነት ላይ ደግሞ የምንመለከተው መንግስትም ህግ ለማስከበር እና የታክስ ማስተዳደር አቅሙ በሚጠበቀው ልክ አለመወጣት በሚጠበቅበት ልክ አለመወጣት ተጠቃሽ ተግዳሮቶች ናቸው። በሀገራችንም ሆነ እንደ ክልል በግብር ከፋዮች ዘንድ የሚስተዋለው ታክስን የማጭበርበርና የታክስ ተገዥነት ዝቅተኛ ደረጃ ላይ መገኘት መንግስት ከኢኮኖሚ መሰብሰብ ያለበትን ገቢ እንዳይሰበስብ ያደርጋል ወይም ገቢን ያሳጣል። ፍትሐዊ ንግድ ውድድር ያቀጭጫል። ህብረተሰቡ በታክስ አስተዳደሩና በፍትህ ስርዓቱ ላይ አመኔታ እንዲያጣ የሚያደርግ ተግባር እየሆነ ይመጣል ማለት ነው። የክልሉ ገቢዎች ቢሮ በባህር ዳር ከተማ የሚገኙ 200 የሚደርሱ ከፍተኛ ግብር ከፋዮች ላይ የንግድ አሰራራቸውንና የታክስ ህግ አከባበር ለመከታተል ለአንድ ወር የዘለቀ እንቅስቃሴ ሲያደርግ ቆይቷል። እናም በዚህ ክትትል ያለፉ ግብር ከፋዮችን የህግ ተገዥነት ለማሳደግ በክትትሉ የተገኘውን ግኝት በመያዝ ከግብር ከፋዮቹ ጋር ውይይት ተደርጓል። እንደ ባህር ዳር የመረጥነው 200 ሰው ነው። 200 ሰው ለአንድ ወር ብለን ያሰብነው ልዩ ድጋፍና ክትትል ነው እንጂ ክትትል በራሱ መደበኛ ስራ ነው። ልክ አንድ አስተማሪ ገብቶ ተዘጋጅቶ ትምህርት ቤት ልጆችን እንደሚያስተምር ሁሉ እንደሚፈትን ውጤት እንደሚሰጥ ሁሉ ክትትል የገቢ ተቋሙ አንድ የስራ ዘርፍ ነው። ህግን አክብረን ለምንድን ነው ማንሰራ? አንችልም እንዴ? ይህን አንድ ወር እንደውም ሲበዛ ነው እኮ መጣብኝ ያልመጣብኝ ታሰርኩ ተፈተው ብሎ ለምንድን ነው ግብር ከፋዮቻችን ተሸመቀው ለምን ይኖራሉ? ከዛ እናውጣቸው ነው በቃ ግልጽ አለማ እንድንነጋገር የተፈለገው ዛሬ። ከዛ እናውጣቸው በራሳቸው ህጋዊ መሆን ብቻ ደግሞ ተወዳዳሪ ያደርጋቸው። ስለዚህ እነሱን ካበቃን ሌሎች ህጋዊ እንዲሆኑ ባንጋርድ ይሆኑናል፣ አጋር ይሆኑናል፣ ያስተካክላሉ። በመምከርም አልመከር ካለን በመጠቆም ንግድ ዘርፍ አለ ለሱ በመንገር ተቋም አለ ለሱ በመንገር ለራሳቸው በመንገር የንግድ ስርዓቱን ስርዓት እንዲይዝ የግብይት ስርዓቱ ስርዓት እንዲይዝ ትልቅ አቅም ተሆናላችሁ ተብሎ የተዘጋጀ መድረክ። በዚህ የክትትል ሂደትም ከፍተኛ ግብር ከፋዮቹ የታክስ ህጉን አክብረው በመንቀሳቀስ በኩል መሰረታዊ ችግሮች ተስተውለውባቸዋል። የሂሳብ መዝገብ አለመያዝ፣ ግብይት ያለደረሰኝ መፈጸም፣ ባልተፈጸመ ግዥ በሐሰተኛ ደረሰኝ ተመላሽና ኪሳራ ሪፖርት ማቅረብ፣ ያለ ንግድ ፈቃድ መነገድ፣ የንግድ ፈቃድ በተለያዩ የቤተሰብ አባላት ስም ማውጣትና አድራሻ መቀየር፣ የሂሳብ አዋቂዎችና ሰራተኞችም ለታክስ ሰዋሪዎችና ጭበርባሪዎች ተባባሪ የመሆን ችግሮች በግኝት ሪፖርቱ ተመላክተዋል። ከአንድ ድርጅት በላይ ያላቸው ግብር ከፋዎች በአንዱ ድርጅት ብቻ ደረሰኝ ይቆርጣሉ፣ ሌላውን ይተዋሉ። ያለ ንግድ ፍቃድ ሲነግዱ መገኘት ነው። ልደት አካባቢ የሚገኙ ሲሚንቶ ቤቶች ያለ ንግድ ፍቃድ ከአንድ ዓመት በላይ የሚንቀሳቀሱና የንግድ ስርዓቱን የሚያዛቡ እንዲሁም ያለ ደረሰኝ ሲሚንቶ የሚሸጡ በመሆናቸው እንዲመዘገቡ ንግድ ፍቃድ እንዲያወጡ ሲጠየቁ የሚጠይቃቸውን ባለሙያም የሚያንገራግሩ ገጥመውናል። በዋስትና ወረቀት ላይ ማህተም እያደረጉ መሸጥ በቀን ከ61,000 እስከ 279,000 ብር ሽያጭ ፈጽሟል አንድ ድርጅት። በዚህ ሪፖርቱ ላይ ግን የሚታየው 2300 እስከ 2700 ብር ነው። የሂሳብ አዋቂ ማለት ትክክለኛ ግብር ከፋይ መሆን መቻል አለበት። የገቢዎች ኃላፊዎቹን ባሉበት ጉዳዩን ተነጋግረን አባሎቻችንን የምንከታተልበት የምንቆጣጠርበት የዲስፕሊን እርምጃ የምንወስድበት መመሪያም ስላለን አባሎቻችን ያልሆኑ ሰዎችም ይህን ጥፋት ሲያጠፉ ከእኛ ጋር ግንኙነት አድርጋችሁ እርምጃ መውሰድ መቻል አለባችሁ የሚል ነገር ሁሌ እናቀርባለን። ግን እስካሁን ድረስ እየተወቃቀስን ነው፣ በጅምላ ነው የምንወቃቀሰው። እስኪ የተሰራውን የሂሳብ መዝገብ ጠለቅ ብላችሁ እዩት። በወረዳም በዞንም ደረጃ የተበተኑትን የሂሳብ መዝገቦች እዩዋቸው።
አባልም ያልሆነ የሙያ ፍቃድ ብቻ ተሰጥቶት መስሪያ ቤት ላይ ተቀመጠ። ምክንያቱም በመስሪያ ቤት ላይ ያለ ሰው ሙያው የሚፈቅድለት ስለሆነ ድረስ የሙያ ፍቃድ የማውጣት መብት ስላለው ነው። ስለዚህ በየመስሪያ ቤቱ የተቀመጠ ግን ህጋዊ ያልሆነ ሂሳብ አዋቂ የሙያ ፍቃድ ብቻ ስለያዘ ብቻ የሚሰጠዋል። ክትትል በመናደርግበት ሰዓት ላይ እንደምሳሌ ፎገራ ወረዳ ላይ ገቢዎች ጽፈት ቤት ላይ ገብተን ስናይ መጀመሪያ በዛሬ በ2007 አካባቢ መስለኛል የሙያ ፍቃድ የተሰጠው ሰው ግን ያልተአደሰ የሙያ ፍቃድ ለግብር አስገቢ መስሪያ ቤት ገብቶ አገኘን። ጉዳዩን ያዝ ፍቃዱን ለሰጠው ለሂሳብ አያያዝና ኦዲት ቦርድ ላይ አሳወቅን። ግን እኛ ያን ነገር መቆም ስለለበት ከወረዳውም ከዞኑም ጋር መነጋገር አለብን። ዞኑ ላይ ሄድን፣ ዞኑ ላይ ተነጋገርን፣ በስነ ስርዓት አስተናገዱን። እንደውም ከዛ ላይ ከኛ አባል ያልሆነ ሰው የደንበኛውን ደረሰኝ ተቀብሎ ደረሰኝ አበላልጦ ሰርቶ ከፍተኛ ችግር ተፈጥሮ ታስሮ ሁሉ አገኘን። የሂሳብ መዝገብ የሚይዙ ሰዎች ደረጃ ሀና ለ ከተባሉት 25% ነው የሂሳብ መዝገብ የሚይዙ ሲባል ምን ማለት እንደሆነ ለኔ ስላልገባኝ ማለት ነው። ባት የሌላቸው ሰዎች ናቸው በቁርጥ ግብር እየከፈሉ ነው ወይስ እናንተ ተታችኋቸው ነው? ምክንያቱም ወይ ሂሳብ መዝገብ ካልያዘ በምን አግባብ እየተስተናገዱ ነው? ባታ ይቆርጡም እነኚህን ሰዎች እንዴት ባት ሊቆርጡ ይችላሉ? ታዲያ ሂሳብ መዝገብ ማትከታተሏቸው ከሆነ እዚህ ክፍተቱ ያለው እዚህ ላይ ነው። የመጀመሪያ ሂሳብ መዝገብ ማቅረብ ግዴታ ነው። ግዴታው ከሆነ 25% ብቻ እንዴት ሆነ? ብዙ ህገወጥ ነጋዴ እንዳለ እናንተም ታውቁታላችሁ፣ እኛም እናውቀዋለን። ሁሉም ሰው ደረሰኝ አይቆርጥም። ከሚቆርጠው የማይቆርጠው ነጋዴ ይበልጣል። ለምሳሌ ተመሳሳይ ሲሚንቶ የሚነግድ ነጋዴ አቅም ያለው አንዱ ደረሰኝ ይቆርጣል፣ አንዱ አይቆርጥም። ግማሹን ያለ ደረሰኝ እንዲሸጥ ትፈቅዱለታላችሁ። ግማሹ ተመሳሳይ እቃ ሆኖ አንዱ እቃ ደረሰኝ ይቆረጥበታል፣ አንዱ እቃ ደረሰኝ የለውም። እቃው አንድ አይነት ነው። ለምንድን ነው ነጋዴው ለታክስ ተገዥ ያልሆነው? ምክንያቱም ተመሳሳይ አይተም ተመሳሳይ እቃ እየሸጠ አንዳንዱ ደረሰኝ የማይቆርጥ ንግድ ፈቃድ ሳይኖረው ዝም ብሎ የሚነግድ አለ። ተጨንቆ ግብር ከፍላለው እያለ አንደር ፕራይስ እንዳይሆንበት በሂሳቡን እየሰራ ደረሰኝ ይቆርጣል። ሌላው ግን ዝም ብሎ ሲነግድ ምን ማድረግ ይጀምራል? ያኛው ወደዚያኛው መከተል ይጀምራል። ግብይቱ የተስተካከለ ኢንቫይሮንመንት፣ ምቹ የሆነ ኢንቫይሮንመንት የለም። ስለ እውነት እናውራ ከተባለ ማለት ነው። አሁን እኔ ትናንት የሰማሁት ኢንፎርሜሽን ነበር፣ ገቢዎች በየበረራችን አሁን ቁመዋል። ጥሩ ነው ክትትሉ፣ ለአንድ ወር ይቆያሉ ይችን አንድ ወር የሚል ነገር ሰምቼ ነበር። እዚህም ቅድም ለአንድ ወር ክትትል እናደርጋለን የሚባል ተመሳሳይ ነገር ሆነብኝ። አንድ ወር እንደምትመጡ ደግሞ ቀድሞ የሚነገራቸው ሰዎችም አለ ብዬ አስቤያለሁ። ለምን አንድ ወር ይቆያሉ ይችን አንድ ወር አለመሸጥም ይቻላል የሚሉ ሰዎች ስለነበሩ ማለት ነው። ልጅና እንጀራ ልጅ የለም፣ ሁሉም እኩል ነው። ለአንዱ የተለያዩ የሚጠኑ ጥናቶች ሊጠና ነው ልንወጣ ነው ተብሎ እየተነገረው ለሌላው ደግሞ ሳይነገረው ቀርቶ እንደዚህ አይነት ነገር መኖር የለበትም። በቃ ትክክለኛ አሰራር ከሆነ በትክክለኛው አሰራር የተሰጠውን ኃላፊነት መወጣት አለበት የገቢዎች ባለሙያ። በሌላ መልኩ ደግሞ ነጋዴዎች ደግሞ በትክክለኛው መቁረጥ የሚገባውን ህጋዊ ደረሰኝ መቁረጥ አለበት። ደረሰኝ በጣም የማይቆርጡ ነጋዴዎች በጣም ብዙ ናቸው። ቢቆርጡም አንደር ኢንቮይስ የሚቆርጡ ብዙ ናቸው። አምናኛ የሆነ ሲሚንቶ ላይ ያዝነ ሁለት ካርኒ ይቆርጣል፣ አንዷኛው ማኑዋል ይቆርጣል፣ በራሪ ለግለሰቡ የሚሰጥ ማለት ነው። አንደኛው እንዶ ለገቢ የሚያቀርበውን በካሽ ሬጂስተር ይከፍታል። 460 ሚሊዮን በማኑዋል ቆርጦታል፣ 380 ሚሊዮን ደግሞ በካሽ ሬጂስተር ደረሰኝ ላይ ቆርጦታል። እኛ ይሄ ትክክል እንዳልሆነ አቅርበን ግን የገቢ ተቋም ይህን ማገዝ አልቻለም። የተለያየ መንገድ አጋዥ ሆኖ ነው የቀረበው እና እኔ የሙያዊ ስነ ምግባርም ክትትል ያስፈልጋል የሚል እምነት አለኝ። እኩል መታየት አለበት። ንግድ ከገቢዎች፣ ገቢዎች ከባንክ፣ ከሌሎችም የሚያገባቸው ከመዘጋጃ ቤት፣ ከመንገድ ትራንስፖርት ጋር ተባብሮ ለውጤታማ ስራ መስራት አለበት። ገቢ የሁላችንም ስለሆነ እዚህ ያለውም ሰው መተባበር አለበት። ይሄ ቅንጅት ከሌለ ገቢም የለም ልማትም የለም። መረጃዎችን ወደ ኋላ እኛ እዛው ስላለን ብናይ ትልቁ ግብር ከፋይ እንደ ፌዴራልም እንደ ክልልም የፔሮል ታክስ የትም መሸሻ የሌለው ቅድም ማየታቸዋል 16 ነጥብ ምናምን% ከንግድ የተገኘ የሚል
ሌላው 38 ማለት ከፔሮል ታክስ ተገኝ ነው። ይሄ ማለት እየከፈልን አይደለም። እዚ ጅንክልል መሪ ነበር አሁን ጭራ ለመሆን እየተንገዳገርን ነው። ይሄ ባለመስራታችን ባለመልማታችን ይመጣ ተካላይ ግኝት ሲታይ 99% የክልላችን ነጋዴዎች ወይንም የባህር ዳር ነጋዴዎች መፈጸም ሲገባቸው የመፈጸም ኃላፊነት ግዴታ ኖሮባቸው ባለመፈጸማቸው የመጣስተት ነው። ህጋዊ ነጋዴ ምቹ ሁኔታ በተፈጠረለት መንገድ ውስጥ የበለጠ ተጨማሪ ኢንቨስትመንት ውስጥ እየገባ ተጨማሪ ቢዝነስ ውስጥ እየገባ ራሱንም ቤተሰቡንም ክልሉንም አገሩን እንዲጠቅም መጨረሻ ኢንተርናሽናል ማን ሆኖ የበለጠ ሌሎች ቢሊዮነሮች የደረሱበትን ከፍታ እንዲደርስ የማድረግ ስራ ነው የምንሰራው። ሰሞኑን ዩስኪ ሰው ኤሌክትሮድ ይሁን አንዳንድ ደረሰኝ የሌላቸው እቃዎች ሊገዙ ሰዎች መጣው የሚቸገሩ ሰዎች አሉ። እቃው ያለ የለም ይባላል። ለምንድን ነው ያን የምንለው? ነጋዴው ለምንድን ነው ያን የሚለው? ምቹ ኢንቫይሮመንት ስለሌለ ነው። ስለዚህ ጥሩ ስራ እንስራ ከተባለ ከላይ ከምንጩ ኢሌጋል የሆኑ ነጋዴዎች መድረቅ አለባቸው። ካለዛ ግን ሁልጊዜ እናወራለን ይበተናል። ይችን አንዶር ደረሰኝ ያለው እየቆረጠ ይሸጣል፣ ደረሰኝ የሌለው ደግሞ ሳይቆርጥ ያልፋዋል። ካንዶር በኋላ እንደልቡ ይሸጣል። ስለዚህ ክትትላችሁም ትክክል አይደለም። ምን እንደሚረዳኝ ማለት ነው። ላንዶር ለምናምን ስራ ከሆነ ስራ ነው መከታተል ያለበት። ኮስተር ብሎ ይከታተል ካላች እስከታች። ያ ከሆነ ደግሞ ከላይ ያለው ወደ ታች ያለውን እኛንም ያስተካክለናል። እንደዛ ቢሆን ነው ዘላቂ መፍትሄ የሚመጣ እንጂ አሁንም ጨዋታ ቁማር ከመጫወታችን ወደ ኋላ ነን። ድክመቶች እንደዚህ በመድረክ ላይ ወጥተው ሲነገሩ ሲጋለጡ ምናልባት አስተማሪ ይሆናሉ የሚል እምነት አለኝ። ነገር ግን እነዚህን ድክመቶች ሰብስቦ መድረክ ላይ ከማቅረብ ባሻገር በተለይ የእናንተ ክትትሎች በየጊዜው በየሱቃችን ይመጣሉ። እኛ የምንሰጣቸው መረጃዎች ተግባራዊ ያደርጉ ለምን ተመሳሳይ መልኩ ለምን አታዩንም በምንላቸው ሰዓት እናደርጋለን እናደርጋለን የሚል እንትን ከማለት በስተቀር ምንም ውጤታማ እንትን አናይባቸው። ስለዚህ አሁን ለመወዳደር ተመሳሳይ ዘርፍ ያለው ሰው ተመሳሳይ ስራ ያለው ሰው መታየት ያለበት በኩል ነው። ረጅም ዓመት መስራት በአንድ ዘርፍ ላይ ምናልባት እኔ እንደው ሳስበው እንደ ሰዎቹ ቅድም በሪፖርቱ እንደተገለጸው አመት ሳይሞላ ወይ በልጁ ወይ በሚስቱ ወይ በእህቱ ወይ በሰራተኛው ይቀይራን ሰው። እንደገናም ደግሞ በመስኮት አድርገው መካዘናቸው ሌላ ቦታ ላይ አድርገው እንቅስቃሴያቸውን ያደርጋሉ። ከነሱ ጋር ለመስተካከል እጅግ በጣም እያስቸገረን ነው። ስለዚህ ምናልባት ክትትሎች በሚንቀሳቀሱበት ሰዓት እኛ የምንሰጣቸው መረጃ ተግባራዊ ለምን አያደርጉትም? የገቢዎች በጣም ከፍተኛ ድክመት አለ። የተወሰነውን ሰው አጥብቆ መያዝ፣ የተወሰነውን ሰው መተው፣ ችግሩ እንዲፈጠር ክፍተት መስጠት ከእናንተው ራሱ ከገቢዎች የተወሰነው ሰው ሚሊየን በቀን ትራንዛክሽን እያለው በትንሽ ቅድም የታየው ስለሆነ ማለት ነው። ይህ እንዳይፈጠር እናንተ ክትትል ቁጥጥር ካላደረጋቸው አሁንም ይቀጥላል ህገ ወጡ በጣም እያበጠ ነው የሚሄደው። እኛ በክትትል ጋር ተያይዞ የተነሱትን ችግሮች ማረም ይገባናል፣ እናስተካክላለን። ግን በእናንተ በኩል ደግሞ የምትሰጡት መረጃ ጅምላና ዝም ብሎ አድማሳዊ የሆነ ትክክለኛው መረጃ የማትሰጡ ከሆነ ደግሞ ችግሩን ለመፍታት ያስቸግራል። ህገ ወጥ አለ፣ ህገ ወጡን አስተካክሉ ብትሉ ፈጥነን ላንደርስ እንችላለን። እዚህ ቦታ እንዲህ አይነት ነገር አለ ብላችሁ ወጋችሁን ለምታምኑት የተቋም ኃላፊ ለምታምኑት ባለሙያ መስጠት፣ ያ ባለሙያችን ያቀበላችሁትን ወግ ደግሞ የትም ቦታ ጥሏት ከተገኘ ወደፊት የምንፋረድባት ሁኔታ እንዲፈጠር ማድረግ ይኖራል። ክትትል የገቢዎች ተቋም አንድ የስራ ዘርፍ ስለሆነ ይሄ የማይቋረጥ ስራ መሆኑን መያዝ ጠቃሚ ነው ብዬ አስባለሁ። ለአንድ ወር ብለን እዚህ ጋር ስንገልጽ የክልልን ድጋፍ ለመጨመር ነው እንጂ ከተማው የራሱ አመቱን ሙሉ ድጋፍ ነው የሚያደርግ። እንደ ክልል ለይተን የምንደግፋቸው ግብር ከፋዎች አሉ። አንድ ወር ብቻ አይደለም፣ አንድ ወር ያስቀመጥነው ታሳቢ ያደረግነውን ነገር እንንገራቸው። አንድ ወር ስንል እንደ ክልል በትክክል አስተምረን በትክክል ደግፈን ችግሮቻቸውን ከለየን ከአንድ ወር በኋላ እነዚያ ግብር ከፋይ ላይ መሄድ የለብንም። ራሳቸው አስተማሪ ሆነው ብቁ ሆነው ታማኝ ሆነው በራሳቸው ይመራሉ የሚል መነሻ ስላለን ክትትሉ በስውርም በግልጽም ይቀጥላል። አለን ኢንተሊጀንስ፣ በስውርም ክትትል ይኖረናል፣ በማታም ክትትል ይኖረናል።
ግን ደግሞ እንተከታተለን ምንም ነገር አጠን እናንተ ውጤታማ ሆናችሁ ትክክለኛ ግብር ከፋይ ሆናችሁ ደግሞ ለመሸለምም በዚያው ልክ ነው ምን ተጋመለዝ በተደጋጋሚ ቅጣት የሚቀጡ ግብር ከፋዮች አሉ። አስተዳደራዊ ቅጣት በነገራችን ላይ ከወንጀል ቅጣት የተሻለ ነው ብለን በማመን በቀጣይ ተቀይረን ተግባብተን ለመስራት እድል ይፈጥራል ያመቻቻል ብለን ስለምናምን በእያንዳንዷ በመትቆረጥ ድረስኝ ልክ 50 ሺህ ብር እንድንቀጣ አስተዳደራዊ አዋጅ ያዘን በዚሁ ልክ ግን በወንጀልም እንድንጠይቅ ይጋብዛል። ሆኖም ግን ከ3 እስከ 4 ጊዜ ቅጣት ተቀጥተው ከዚህ ድርጊታቸው ሊታረሙ አልቻሉ። እነዚያን ድርጅቶች 50 ሺህ ብር 60 ሺህ ብር ይቀጡ ትርፋቸውን አስበው ነው 50 ሺህ ብር የሚቀጡ። 50 ሺህ ብር ስላገኙ ግን 60 ሺህ ብር ስላተረፉ 10 ሺህ ብር ተቀጥቼ ደረሰኝ ከመቆርጥ 50 ሺህ ብር ተቀጥቼ ሌላ 50 ሺህ ብር ስለማገኝ ደረሰኝ ባልቆርጥ ይሻለኛል ብሎ ወደዚያ ሲስተም ይገባል። ስለዚህ 50 ሺህ ብር እየቀጣን ነው ምናስቀጥል ወይንስ ለሌላኛው መማሪያ እንዲሆን ንግድ የሚወስደው እርምጃ ምን ነው መሆን ያለበት የሚለው ማየት ነው እንጂ 50 ሺህ ብር እየቀጣን 150 ሺህ ብር ቀጠነው ከመቀጥል ሌላ እሱ 150 ሺህ ወይም 600 ሺህ ብር ተርፍ ሰርቷል። አስፈጻሚ ተቋማት ላይ የቅንጅት ማነስ በደንብ ይታያል። ከንግድም ከገቢዎችም ከፍትህ አካላትና የፖሊስ አካላት ጋር ያለው ቅንጅት በጣም ይላላ ነው። አንደኛው ይስባል አንደኛው ይጎትታል። ዚህ ሲር 6500 ነጋዴ ነው ወደ ህጋዊ ማረብ ያስገባ ነው። ወ 6500 ነጋዴ አሁንም አለ። ዛሬ ሂደት እናሳየው ምንድነው? ትላንት ያልነበረው ነገር ህገወጥ እናገኛለን። ይሄ የሚያሳየው ምንድነው? የተለመደው ንግድ ተቋም ማሸግ ከዛ በኋላ ንግድ ፈቃድ ማስወጣት ነው። በአዋጁ መሰረት የሚመለከተው አካል ተጠያቂ አናደርገው ያስለመድነው ይሄን ነው። ስለዚህ ያሽገናል ንግድ ፈቃድ እናወጣለን የሚል ኤክስፒሪየንስ ነው አሁን አዳፕት ያደርግ ያለው ነጋዴው ማለት ነው። አዋጁ ለሚ ላይ ግን አንድ ነጋዴ ያለ ንግድ ፈቃድ ሲነግድ ከተገኘ እስከ 7 ዓመት እስከ የብር ቅጣትም ተመሳሳይ ህግ ላይ አለ። አንደኛ የህግ አካላትም ይሄን በልስነ ልቦና አልያዙት። አሁን ለምሳሌ 50 ሺህ ምናም ተቀጠም ይባሉ ትክክል ሪል የሚቀጡ አሉ። ከተቀጡ በኋላ ደግሞ 50 ሺህ አንድ ከተቀጡ በኋላ ደረሰኝ የማይሰጡ ብዙ ናቸው። 50 ሺህ በተቀጣው 500 ሺህ ይሰበስባል መልሱ። ከክልል ወደ ፌደራል ከፌደራል ወደ ክልል ይሄ ይጓዩ ወይ የኛ የቅንጅት መጓደል የሚፈጠረው ነው። ተቀናጅተን ብንሰራ እዛም ቦታ እንደሌለው እናሳየው ተሲሄድ መረጃ መስጠት አለብን። ከዛ ዘግቶ ሲመጣ የዛን ታሪክ ወደ ኋላ ሄደን እኛም ትሬስ ማድረግ አለብን። ክልሉን መረጃ መስጠት አለብን። እዛ እኛ ጋር ፒኤልሲ በባልና ሚስት ይመሰርታል እኛ ጋር ጠበቅ ሲል አፍርሼ ሄድኩ ይላል። ግን የሚገርመው እዛው ተመሳሳይ ሲነግድበት የነበረ ቦታ ላይ ነው ያነኑ ንግድ እንትን የሚለው። ምናልባት በዚህ በኩል ንግዶችም አንድ ቦታ ላይ እኔ ሁለት ሶስት ንግድ ፍቃድ ለምን ይጣል በሱ ልክ መናበብ አለብን። አሁን በሰሞኑ በሰራነው ኦፕሬሽን ለሁለተኛ ጊዜ ነው የገጠመን። እኛ ጥናት አደረግን ኦፕሬሽን ሰራ እዛ ቦታ ምናቀው የሆነ የኛ ግብር ከፋይ አለ። በኋላ ግን እንደው ኦፕሬሽን ሰራ አይ ከሌኮ ዘግቷል እከሌ ነው ብሎ ክልል ንግድ ፍቃድ ያለው ዞ መጣ። ይሄ ምንድነው በምን ሰራው ስራ ተመጋጋቢ አለመሆናችን ምን ያክል ለጎጦች እድል እየሰጠን እንደሆነ የሚያመለክት። ህግ እንዲከበር ከማንም በላይ ፑሽ ማድረግ ያለበት ግፊት ማድረግ ያለበት የንግዱ ማህበረሰብ ነው ብዬ አስባለሁ። ምክንያቱም በተበላሽ የንግድ ስርዓት ውስጥ ማንንም ተጠቃሚ ሊሆን አይችልም። ተጠቃሚ የሚሆነው ህገወጥ ነው። ህገወጥነት ከስፋፋ ደግሞ ስርዓተ ልብኝት ይስፋፋል። ስርዓተ ልብኝት ከስፋፋ ደግሞ ህጋዊ የንግድ ስርዓታችን እየተበላሸ ሄዶ ድርጅትን ብቻ ሳይሆን ክልልንም አገርንም አደጋ ውስጥ የሚከት አካሄድ ነው የሚሆነው ጣፈንታ። ስለዚህ ይሄንን በውል ወስደን ሪፖርቱ ያሳየውን ጉዳይ ትምህርት ወስደን ከዚህ ችግር በፍጥነት መውጣት አለብን ብዬ አስባለሁ። የድርጅቱ የሽያጭ ሰራተኞች ለባንክ ማታ የሚያስረክቡበት እና ደረሰኝ ላይ የተቆረጠው ይለያያል። የሽያጭ ሰራተኛው ለአንዱ ባለቤት 61 ሺህ ብር ሸጫለሁ ብሎ አስረክቧል።
ዜድ ሪፖርታቸው ላይ 2575 ነው የተመዘገበው። የዚህ ባለቤት በፎቶ በስም የተደገፈ መረጃ ነው ያለ ራፍ ስለምንታቀም 7290 61880 ይቆረጣል ማን ነው ይሰበሰባል። ነገር ግን በዜድ ሪፖርት ላይ ወይም በሽያጭ መዝገቢያ መሳሪያ ሪፖርት ላይ ለተቋሙ እናሳውቃት 2320 2750 ብር ናት። የሳ መዝገብ የሚቀርበው ለባንክ ለብቻ ለገቢዎች ለብቻ እንዴት እንደሆነ እኔ ስላልገባኝ ነው። ምክንያቱም አሁን ባንክ የሚያበድረው እኮ ባለ ኮላተራል ባለ ስራ ነው እንጂ ሂሳብክን አሳብጠህ በማቅረብ ሁለተኛ ደግሞ እነሱ የኦዲት ሪፖርት ይጠይቃሉ። የሁለት አመት የሶስት አመት እኮ የኦዲት ሪፖርት ይጠይቃሉ ከገቢዎች የከፈልክበት የተከፈለበትም ይጠይቃሉ። ያንን ማመሳከር አይችሉም ወይ? ስለዚህ ይህንን ደግሞ ባንክንም ሄዳችሁ መጠየቅ አትችሉም? እርቋቸው ነው ባንክ ሀሰተኛ ደረሰኝ ግዢ ፈጽመው ወጪ የሚያቀርቡና ተመላሽ የሚጠይቁ ግብር ከፋዎች አጭበርባሪዎች ቁጥር እየተበራከተ ነው። ተገቢ ያልሆነ ሪፖርት ማቅረብ አጠቃላይ ከንግድ ስርዓቱ ጋር ተያይዞ ሽያጭ ሲበዛ እከሌ እስኪ ስንት ብር ደረሰኝ ቁረጥልኝ ገቢ በዛብኝ እንላለን። ለማንም አይደለም ለራሳችን አገር እቹናት ሌላ ሀገር የለችም። ኪሳራ ዜሮ ማቅረብ አንዳንዴም ጭራሽ ሪፖርት አለማድረግም ይስተዋላል። ስለዚህ እነዚህ ነገሮች እንርገማቸው። እቃዎችን ስንገዛ አይተሞች እኛ የምንፈልገው አይተም ለድርጅታችን ወይም ለፋብሪካችን ግብአት የሚሆነው ስሙ ሌላ ነው። ነገር ግን ደረሰኝ ይሄን ነው እኛ እንደዚህ አይነት እንትን ስለሌለኝ በዚህ አልቆርጥልህም ይላል። ፋብሪካ ቁመን እኛ እንከራከርም ለእናንተ ሪፖርት አድርገን ነገ ደግሞ ሄደን ይሄን ቤሪንግ ሽጥልኝ ስለው ደግሞ አይየለኝም ይላል። ይሄን ከአማራጭ ትተን እኛ የመግዛት የፈለግነው ቤሪንግ ይያለ በመላጭ ስም ይሸጥልናል እንገዛለን። ለምን ይሄኛው ምንድነው ለምንድነው ማወራረጃ ያለ ደረሰኝ ቀድም ስትሉት የነበረው ያለ ደረሰኝ ሲሸጠው ይቆያል። ይሄንን ለማወራረድ ግን በኔ ስም ሌላ ደረሰኝ ቆርጦ ይሰጠኛል። እነዚህኛዎችን ወደ ህጋዊ ስርዓት የሚመጡበት ነገር ቢመቻች የተሻለ ግብር ከፋይ ይፈጠራል። እዚህ ክልል ውስጥ በፌደራል ደረጃ አሁን ህገ ወጥ ናቸው የሚባሉ ደረሰኞችን እኛም በስራችን ለምንመራቸው ከተሞች እነዚህ ደረሰኞች ህገ ወጥ ናቸው ብሎ ለማለት ህገ ወጥ የሆኑ ደረሰኞች በተቀባይነት የሌላቸው ደረሰኞች አሁንም ባለፈውም ተናግሬ ነበር። ይሄንንም ለየ ማህበራት መሪዎች ብናውቀው የተሻለ ነገር ነው። ሲሚንቶ በህገወጥ መልኩ ለመግዛት በጣም ቀላል ነው። መንገዱ ሁሉ ሲሚንቶ ነው። በህጋዊ መልኩ በደረሰኝ ለመግዛት ግን ሲሚንቶ የሚባል የለም። ትልቁ ችግር ላይ ያሉት ችግር የሚፈጥሩ ላይ ያሉ ባለሀብቶች ናቸው። በደረሰኝ ስጡን ስንላቸው አይሰጡንም። ያለ ደረሰኝ ግን ቤታችን ድረስ ይልኩልናል። እና ይህንን በእናንተ ቢሮ በንግድና ኢንዱስትሪ ቢሮም በእናንተ ማቅረበናል። ይህ ነገር አልተስተካከለም። እኛ ቸርቻሪዎች ላይ ግን በየጊዜው ብትሩ በጣም በዝቶብናል። ሌባ የሚያደርገን አሰራሩ ነው። ፋብሪካ ጋር ሂድ ደረሰኝ ብለህ ስትጠይቅ አይ ዕቃ የለም እንባላለን። ከላይ ያለው ነጋዴ ነው ችግሩን እየፈጠረ ያለ። ለየት ብለህ ግን በደላላ ገንዘብ አስገብተን እስኪ ደረሰኝ ያስቆርጠህ ካለ ደረሰኝ ይገዛ ስትል ግን ምቹ ኢንቫይሮመንት አለ ጣልና። ስለዚህ ነጋዴው ራሱ ሳይሆን ኢንቫይሮመንቱ ሌባ ስለሆነ ነው እኛም ሌባ ይሆን። ያንን ምቹ ኢንቫይሮመንት አመቻችታችሁ ይሄ ዕቃ ከዚህ አለ ከዚህ በዚህ ግዙ፣ ይሄ ዕቃ ከዚህ አለ በዚህ። አዲስ አበባ ያሉ ነጋዴዎችን ሴሌክት ማታረጓቸው፣ አስመጪዎችም ሴሌክት ማታረጓቸው። እናንተ ችግሩን ማቅለል የምንችለው ቢያንስ ይሄ ያስመጭ ዘርፉን ማጠናከር ነው። አንደኛ ከትራንስፖርት፣ ሁለተኛ ከደላላ መሀል ላይ ያለውን መቁረጥ። ምናልባት ንግድ ቅድም እንደተነሳው መሀል ላይ ያሉ መሰናክሎች ካሉ ወደ አስመጭና ላኪነቱ ለመግባት እንትን የሚሉ ነገሮች አሉ። በጋራ ስፖንሰር ያስፈልጋል። ያልሆነ የሌላ ሸቀጥ ማራገፊያ ነው የምንሆነው። ከፋብሪካም ከምንም ጋር ስንወስደው እኛው ካላለማ ነው ከሌላ የምንጠብቀው ነገር መቼም ቢሆን ከችግር ያወጣል። ይህ ባህላዊ ንግድ ዘዴን ደግሞ ለእናንተ አልነገራችሁም። አምራች አለ፣ አስመጭ አለ፣ ጅምላ አከፋፊ አለ፣ ቸርቻሪ አለ፣ ከዚያ በኋላ ለተጠቃሚ የሚደርስ ይህ ሁሉ ፕሮሰስ ሲያልፍ
እኒያውን የሚያማቱን ደረሰኝ ምንላቸውን እያጣናቸው ደናል። ስለዚህ የመጀመሪያውና ዋናው እኒን እናስተካክል። ካስመጭ ቀጥታ ወደ ተጠቃሚ፣ ካስመጭ ቀጥታ ወደ ቸርቻር የሚደርስበት መንገድ ይፈጠር። እነዚያ እንዴት እንቁረጣቸው? የወረተው ደረቅ ወደብ ይስተካከልልን። በእናንተ በኩልም ግፊት ይደረግ ከንግድና ገቢያ ልማት ቢሮ ጋር ማለት ነው። ወረታ ላይቃ ከመጣልን ከወረታ ማንኛው ነገር ሄዶ መግዛት ይችላል ቀጥታ ማለት ነው። ማንኛው ማስመጭ ወረታ ላይ መጋዘን ይኖረዋል። ወረታ ላይ በቀጥታ ያመጣተን እስከዚያ ድረስ ሰላም ነው፣ እስከዚያ ድረስ ጤነኛ ነው መንገዱ ማለት ነው። በምንም መንገድ ያልፋት ከጉምሩክ ከወጣ በኋላ ነው ችግር ያለች እና ይሄንን ነገር አባካቹ በጋራ እናስተካክል። ኢንተርናሽናል ያቸው ሞዴል ወይንም ቶፕ ታክስ ፔየሮች ይሄንን አስባችሁ መስራት አለባችሁ። እኛም ይሄን ለማገዝ በጣም ዝግጁ ነን የሚለው ነገር መውሰድ ነው። ለዚህ ምቹ ሁኔታ የወረታ የኢንተርናሽናል ወደብ ትልቅ አቅም ነው። ባለኝ መረጃ ምርት የማስገባት ነገር በጣም ጥሩ ነው። የማስወጣት ምርት የማስወጣት ሁኔታ አንዳንድ መጠናቀቅ የሚገባቸው ጉዳዮች አሉ፣ በሙሉ አቅም ያለ መስራት። በተረፈ ግን ልክ እንደ ሞጆ እንደ ኮቦልቻ እና ሌሎች አካባቢዎች የሚሰጡትን ሰርቪስ ወረታ ወደብ እንዲሰጥ ለማድረግ ስራዎች እየሰራን ነው። ተቀናጅቶ ይሄ ከሚመለከታቸው አካላት ጋር መሟላት የሚገባቸውን ነገር እናሟላለን። ባለን ግብረ መልስ ግን አሁንም ክልላችን ይህንን ወደብ በአግባቡ በሙሉ አቅም እየተጠቀምንበት እንዳልሆነ ግንዛቤ ወስደን ይህንን ከዚህ ጋር አብሮ የመተሳሰር ስራ መሰራት አለበት የሚለውን ነገር መውሰድ ጥሩ ይመስለኛል። ይሄ የፌዴራል ግብር ከፋይና የክልል ግብር ከፋይ የሚባለው ነገር ህብረተሰቡ እያወቀው አይደለም፣ እየገባውም አይደለም። እሱ በደንብ ቢብራራ። የፌዴራል ግብር ከፋይ ማለት ምን ማለት ነው? የክልል ግብር ከፋይ ማለት ምን ማለት ነው? የክልል ግብር ከፋይ ለከተማዋ ምን ያገኛል? ከፌዴራልስ ምን ያገኛል የሚለው ዲቴል ይነገረው። እሱ ችግሩ ነው ብናል። እኛ አክሲዮን ማህበራት አሁን በሙሉ ቶታሊ የፌዴራል ግብር ከፋዮች ናቸው እንደሚታወቀው። ሶ የፌዴራል ግብር ከፋይ ሆነው ሳለ ባለፈው ደግሞ የክልሉ ግብር ከፋይ ለምን አንሆንም፣ ወደ ክልል ለምን አንመጣም የሚል ከፍተኛ እንትን ነበረ። እሱ ተጀምሮ ነው የተቋረጠ። ምን ደረሰ? ምን ሆነ? ክልሉም ፌዴራሉም በተቀመጠ ህግ ነው የሚሰበስበው። ለዛ ደግሞ የህግ መሰረቱ ምንድነው? ህገ መንግስቱ ላይ የተቀመጡ ከአንቀጽ 96 እስከ 98 ያሉ የትኛው ገቢ በማን ይሰበሰባል የሚል የተቀመጡ እንትኖች አሉ። ከዚህ ከድርጅቶችና ከአክሲዮን ማህበሮች ጋር በተገናኘ የንግድ ትርፍ እና ከዛ ከሽያጭ ጋር የሽያጭ ታክሶችን በተመለከተ የጋራ ገቢ ናቸው። ያው የማስተዳደር እንትኑ የፌዴራል መንግስቱ ወስዶ ይሰበስባቸዋል እንጂ የጋራ ገቢ ተሰብስበው ለክልሎች ነው ይከፋፈሉት። ይሄ ክልልም ድርሻ አለ። ለምሳሌ ከፕሮፊት ታክስ 50% የዚህ ክልል ነው። እንደ የሽያጭ ታክስ የተጨማሪ እሴት ታክስ ደግሞ እንደ ሀገር አሁን ደግሞ አዲስ ቀመር የፌዴሬሽን ምክር ቤት ያወጣዋል። የዚህ ክልል 20% ካጠቃላይ ከሚሰበሰበው ቀጥታ ያልሆኑ ታክሶች ላይ ከኦሮሚያ ቀጥሎ ይሄ ክልል ተጠቃሚ ነው። ስለዚህ የጋራ ገቢን የማስተዳደር በህገ መንግስቱ የተሰጠው ስለሆነ ያን ሰብስቦ ያከፋፍላል። እንደ መንግስቱ እንደ ሀገርም ገንዘብ ስለሚያስፈ ፌዴራል መንግስቱ አየር ላይ የተንጠለጠለ አይደለም፣ ያው በገቢ ነው እሱ የሚመራውና ከሱ አንጻር ይሄ ክልልም ሸረ ቅድም አቅራቢው ሲያቀርብ እንከታተላለን። የእኛም ድርሻ ልክ ነው፣ የሁላችንም ድርሻ አለ። የፌዴራል ገቢና የክልል ገቢ ተለይቶ የተቀመጠ ነው። የክልል ገቢ ብለን የምንለው ልክ ዛሬ እንደጠራናችሁ እንደ አብዛኛዎች የግለሰብ ግብር ከፋይ ነው የክልል ገቢ። ከዚህ ከክልል ገቢ የክልል ገቢ ብለን ከግለሰቦች የምንሰበስበው ግብርና ታክስ የከተማ አገልግሎትን ጨምሮ አጠቃላይ ከክልሉ ወጪ 27% ነው አምና የደረሰው። ለዚህ አመት እቅድ ወደ 20.5 ቢሊዮን ብር ነው ያቀርነው። ይሄ ካቀርነው ወጪ አኳያ ሲሰላ ወደ 33% ላይ ነው የሚሆነው። ምን ለማለት ፈልጌ ነው? ክልል ላይ የሚሰበሰበው ከየግለሰብና ከሌሎች ከአገልግሎት ገቢ እንኳን አይደለም ለሌላ ይሄድ ይቀርና የራስንን ወጪ በመሸፈን ረገድ ጉድለት አለበት ማለት ነው። ይሄ ጉድለት ከየት ይሞላል ካላችሁኝ
ብድር አለ፣ እርዳታ አለ፣ ሌሎች ሴክተሮች የሚሰበስቡት የተወሰነ ገቢ አለ። የልማት ድርጅቶች እንደ አልማ አይነት የወጪ ፍላጎትን በማሟላት በኩል የራሱ ድጋፍ አለ። በአብዛኛው ግን ከፌደራል በቀመር የሚመጣው ነው ማለት ነው። ይህንን አሁን 62 ቢሊዮን ታወጀ በጀት አማራ ክልል በዚህ ዓመት። ከ62 ቢሊዮን 20.56 ቢሊዮን ነው ክልሉ የሚሰበስበው። ሌላው አሁን ከገለጽኳቸው ዝርዝር ተቋማትና ከፌደራል የሚገኝ ነው ማለት ነው። እንኳን አይደለም ለሌላ ልንሰጥ ይቅርና የራሳችንን ወጪ በመሸፈን ረገድ ገና ችግር አለብን ማለት ነው።